ሰላም ጤና ይስጥልን ውድ የድሪም ዴሊ ኒውስ ቤተሰቦች፣ የዕለተ ሮብ ማለዳ መስከረም 22 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎችን የምናስደምጣችሁ ይሆናል። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ መገደላቸውን የቤተ ክርስቲያኒቱ መገናኛ ብዙሃን ዘገበ። በሲዳማ ክልል ዳራ ወረዳ ከሰኔ 2016 ዓ.ም ጀምሮ ጅቦች በተከታታይ ባደረሱት ጥቃት 10 ህጻናትን ጨምሮ 12 ሰዎች ህይወታቸው እንዳለፈና 5 ሰዎች ላይ ጉዳት እንደደረሰባቸው የወረዳው አስተዳደር አስታወቀ። በመጪው ቅዳሜ በአዲስ አበባ የሚከበረውን አመታዊ የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ እንደሆነ ተነገረ። የባሮ ወንዝ በመሙላቱ በአምቡላንስ አደጋ ህይወታቸውን ያጡ 7 ሰዎችን አስክሬን መፈለጉን ስራ አስቸጋሪ ማድረጉ ተገለጸ። በለሚኩራ ክፍለ ከተማ የ40/60 የጋራ መኖሪያ ቤቶች ለተጠቃሚዎች ከተላለፉ 6 ዓመታትን ያስቆጠሩ ቢሆንም እስካሁን ድረስ የመሰረተ ልማት አልተሟለልንም ሲሉ የቤት ባለ ንብረቶች ቅሬታቸውን ገለጹ። እስከ ፍጻሜው ቆዩ። ትኩስ መረጃዎችን አድምጡ እያልን የጋበዝን ታማኝና ሁናዊ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን መጫን አይዘንጉ። አሁን በቀጥታ ለሰዓቱ ወደ ያዝናቸው ዝርዝር መረጃዎች አሻገርናችሁ። አብራችሁን ቆዩ። በሲዳማ ክልል ደቡባዊ ሲዳማ ዞን ዳራ ወረዳ ከሰኔ 2016 ዓ.ም ጀምሮ ጅቦች በተከታታይ ባደረሱት ጥቃት 10 ህጻናትን ጨምሮ 12 ሰዎች ህይወታቸው እንዳለፈና 5 ሰዎች ላይ ጉዳት እንደደረሰባቸው የወረዳው አስተዳደር አስታወቀ። የጅብ ጥቃቶቹን ተከትሎ የወረዳው ነዋሪዎች ባደረጓቸው ዘመቻዎች ከ40 በላይ ጅቦች መገደላቸውም ተገልጿል። በሲዳማ ክልል ዳራ ወረዳ የጅብ ጥቃት በተከታታይ ማጋጠም የጀመረው ካለፈው ሰኔ ማገባደጃ ጀምሮ መሆኑን የወረዳው መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ መልካሙ ማቴዎስ ለቢቢሲ ተናግረዋል። በወቅቱ አጎራባጭ በሆነው ደቡብ ክልል ኢትዮጵያ ዲላ ዙሪያ ወረዳ የጅብ መንጋ በሰዎች ላይ ጉዳት አድርሶ እንደነበር ያስታወሱት አቶ መልካሙ የአካባቢው ህብረተሰብ በጅቦቹ ላይ የወሰደውን እርምጃ ተከትሎ ወደ ዳራ ወረዳ መፍለሳቸውም ተገልጿል። እንስሳትን ነጥቆ በመብላት የጀመሩት ጅቦቹ ከሰኔ 22 2016 ዓ.ም ጀምሮ በሰዎች ላይ ጥቃት ማድረስ እንደቀጠሉ የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊው አስረድተዋል። እስካሁን ድረስ ወረዳው ውስጥ ካሉት 24 የከተማና የገጠር ቀበሌዎች ውስጥ በ7ቱ ውስጥ በጅቦች ጥቃት እንደተፈጸመም ገልጸዋል። የዳራ ወረዳ ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ አባይነ አመሎ በበኩላቸው የጅብ ጥቃት እየደረሰባቸው ያሉ ቀበሌዎች ለከተማ ቀረብ ያሉ እንደሆኑም ለቢቢሲ አስረድተዋል። ጅቦቹ አብዛኛውን ጊዜ ጥቃቱን የሚያደርሱት በህፃናት ላይ እንደሆነም አቶ አባይነ ገልጸዋል። የወረዳው የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ መልካሙ እንደሚያስረዱትም ከሰኔ ወር ጀምሮ ጅቦቹ በ17 ሰዎች ላይ ጥቃት አድርሰዋል። ከነዚህ ጥቃቶች ውስጥ 15 ያህሉ የተፈጸሙት በህፃናት ላይ መሆኑን የሚገልጹት አቶ መልካሙ ጉዳት ደርሶባቸው የተረፉት 5ቱ ብቻ መሆናቸውንም ገልጸዋል። በጅብ የተበሉት 10 ህጻናት ከ5 እስከ 15 እድሜ ላይ የሚገኙ እንደሆኑም ተጠቅሷል። ከህጻናቱ ባሻገርም 2 ታዋቂ ሰዎች በጅብ መበላታቸውን የሚያስረዱት አቶ መልካሙ በአጠቃላይ 12 ሰዎች ህይወታቸው ማለፉንም አመልክተዋል። አብዛኞቹ ህጻናት ጥቃት የደረሰባቸው ውሃ ለመቅዳትና ልብስ ለማጠብ ወደ ወንዝ በወረዱበት ወቅት እንደሆነም ከብት በማገድ ላይ ያሉ እንደሆነም አስረድተዋል። ተመሳሳይ ሀሳብ የሚያነሱት የወረዳው ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ አባይነ በበኩላቸው ጅቦቹ በጠራራ ፀሐይ ጥቃት እያደረሱ ያሉት አድፍጠው እና ሌሎች ሰዎች ባሉበት ጭምር እንደሆነም አስረድተዋል። አቶ አባይነ የ14 ዓመት ልጅ ከእናቷ ጋር በምትሄድበት ጊዜ ነው ነጥሎ የጣላት። እናትየዋን ለማዳን ከፍተኛ ጥረት ብታደርግም አልቻለችም። ከአቅሟ በላይ ሆኖ ነው የጎዳት። ልጅቷ በጩኸትና በህዝቡ ጥረት ቢገላትም ሳይበላት አስክሬኗ ተገኝቶ ተቀብሯል በማለትም ከጥቃቶቹ አንዱን አስታውሰዋል። የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊው አቶ መልካሙ እንደሚናገሩት በወረዳው የመጨረሻው የጅብ ጥቃት የተፈጸመው መስከረም 12 ቀን 2016 ዓ.ም ነበር። ጅቡም እሁድ ቤተክርስቲያን ፕሮግራም ሄዳ እየተመለሰች ከቤተሰቦቿ ወደኋላ ቀርታ እየመጣች ያለችን ህፃን
የበላበት ሁኔታም ነው ያለው። የሰባት አመት ልጅ እንደሆነችም ነው ጤና ባለሙያዎቹ መረጃ የሰጡን ሲሉም ጥቃቱን አስተውሰዋል። አቶ መልካሙ ባለፈው ሳምንት ምንም ጥቃት እንዳልደረሰ ቢናገሩም የወረዳው የሰላምና ጸጥታ ጽፈት ቤት ኃላፊ አቶ አባይነ እንዲሁም ሁለት የወረዳው ነዋሪዎች ባለፉት ቀናት ሌሎች ጥቃቶች መድረሳቸውን ገልጸዋል። ይሁንና ከሰላምና ጸጥታ ጽፈት ቤት ኃላፊም ሆነ ከነዋሪዎች የተገኙት መረጃዎች ልዩነት ያላቸው ናቸው። አቶ አባይነህና አንድ ነዋሪ እሁድ መስከረም 19 ቀን 2017 ዓ.ም አንዲት ታዳጊ በጅብ ተበልታ ህይወቷ ማለፉን ተናግረዋል። ሌላ ነዋሪ በበኩላቸው በእለቱ ጥቃት የደረሰባት ታዳጊ ተርፋለች ብለዋል። በዳራ ወረዳ ያጋጠመውን ተከታታይ የጅብ ጥቃት ተከትሎ በወረዳው አስተዳዳሪ የሚመራ ግብረ ኃይል መቋቋሙን የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ መልካሙ ገልጸዋል። በየአካባቢው ሚሊሻና ፖሊሶች የያዘ ሮንድ እንዲቋቋም መደረጉንም ጠቅሰዋል። በስፋት ጫካ ያለበት አካባቢ እንዲመነጠር፣ ጅብ የሚኖርበት ጉድጓድ አካባቢ እንዲደፈን፣ እንዲሁም በሃይማኖት መሪዎችና ሽማግሌዎች ህጻናት ከአካባቢው ወጥተው እንዳይሄዱ ግንዛቤ የመፍጠር ስራዎች እንዲሰራ ነው የተደረገው ሲሉም ጥቃቱን ለማስቀረት የተደረጉትን ጥረቶች ዘርዝረዋል። የወረዳው አስተዳዳሪ እየወሰደ ካላቸው እርምጃዎች በተጨማሪ የአካባቢው ነዋሪዎች ባደረጉት የአጸፋ እርምጃ ከ40 በላይ ጅቦች መገደላቸውን አቶ መልካሙ አስረድተዋል። በዚህ ዘመቻ ላይ ህብረተሰቡ ባህላዊ መሳሪያዎች እንደተጠቀሙ የሚገልጹት ኃላፊው በጠመንጃ የተወሰደ እርምጃ አለመኖሩም ጠቅሰዋል። ምናልባት በዚህ ሳምንት ያገኘነው ሰላም ከቀጠለ ቀጠለ፣ ካልቀጠለ ግን የጸጥታውን አካል በማሰማራት ጭምር ይህ ነገር ቀጣይነት እንዳይኖረውና በህብረተሰቡ ላይ የሚደርሰው ጥቃት እንደሚያከትምለት እርምጃ የመውሰዱ አግባብ በወረዳ አስተዳደር እየተገመገመ ነውም ብለዋል። በሌላ ዜናም በምስራቅ ሸዋ ሀገረ ስብከት በልሙኤ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ መገደላቸውን የቤተ ክርስቲያኒቱ መገናኛ ብዙሃን ዘገበ። ግድያው ለጊዜያዊ ማንነታቸው አልታወቀም በተባሉ የታጠቁ ኃይሎች መፈጸሙም ነው የተነገረው። የሀገረ ስብከቱ ሚዲያ የሆነው ሐመረ ተዋህዶ በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 ቀን 2017 ዓ.ም ሌሊት ላይ ከየቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርገዋቸዋልም ተብሏል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስክሬናቸውን በማንሳት በቅዱስ ገብርኤል ቤተ ክርስቲያን እንዲያሳርፍም አመልክቷል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ ይህንን ክስተት ተከትሎም በክስተቱ የተሰማቸው ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ መሆኑንም ጠቁመዋል። ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብሎ በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት አሳስበዋል። የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰማራት የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑም ተገልጿል። ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ከሚመለከታቸው የፌዴራልና የክልሉ እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄደ እንደሚገኝም ተመላክቷል። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርህራሄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ እንደሆነም አጽንኦት ሰጥተው ተናግረዋል። በመጪው ቅዳሜ በአዲስ አበባ የሚከበረው ዓመታዊውና የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ መሆኑ ተነገረ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለበዓሉ ቅናሽ የሚያደርጉ ሆቴሎች ዝርዝር እንዲገለጽለት ባለፈው ሳምንት ጥያቄ ማቅረቡንም ተናግሯል። ቢሮው ጥያቄውን ያቀረበው 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለንብረቶች ማህበር መሆኑን የማህበሩ ፕሬዚዳንት ወይዘሮ አስቴር ሰለሞን ለኢትዮጵያን ኢንሳይደር ተናግረዋል። ይህንኑ ተከትሎ ማህበሩ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉ መልእክት ማስተላለፉንም ገልጸዋል። በበዓላት ወቅት ወደ ሀገር ውስጥ የሚገቡ እንግዶችን ታሳቢ በማድረግ ሆቴሎች ቅናሽ ማድረጋቸው የተለመደ መሆኑን የሚያስረዱት ወይዘሮ አስቴር ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን አብራርተዋል። ማህበሩ ያቀረበውን ጥያቄ ተከትሎ የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውን ማስታወቃቸውንም አክለዋል። በዚህ መልኩ ቅናሽ የሚያደርጉ ሆቴሎች ለእንግዶቻቸው የትራንስፖርት አገልግሎት ጭምር ለማቅረብ እንዳቀዱ ማስታወቃቸውን ወይዘሮ አስቴር አመልክተዋል።
ቀሪዎቹ ሆቴሎች ደግሞ በመኝታ ክፍሎቻቸው ላይ ብቻ ቀናሽ እንደሚያደርጉ ለማህበሩ እንደገለጹ ማስታውቀዋል። የኦሮሞ ህዝብ የክረምቱን ወቅት በሰላም ላሳለፈው አምላክ ምስጋና የሚያቀርብበትና መጪው ዘመን መልካም እንዲሆን ፈጣሪን የሚለምንበት የኢሬቻ በዓል በአዲስ አበባ በይፋ መከበር የጀመረው ከ2012 ዓ.ም ወዲህ ነው። በዓሉ በመዲናይቱ ላለፉት 4 ዓመታት በዋነኝነት የተከበረው በመስቀል አደባባይ አጠገብ በሚገኘው ሆራ ፊንፊኔ ተብሎ በሚጠራው ስፍራ ሲሆን የኢሬቻ በዓል ለረጅም ዓመታት ሲከበር በቆየበት በቢሾፍቱ ሆራ አርሰዴ የሚካሄደው ከአዲስ አበባ መርሃ ግብር ማግስት በመጪው እሁድ መስከረም 26 2017 ዓ.ም እንደሚሆንም የአባ ገዳዎች ህብረት ባለፈው ሳምንት ማስታወቁ አይዘነጋም። በጋምቤላ ክልል በኑዌር ብሔረሰብ ዞን ጂካዋ ወረዳ መስከረም 15 ቀን 2017 ዓ.ም ምሽት ላይ 1 ሰዓት አካባቢ በደረሰ የመኪና አደጋ የ7 ሰዎች ህይወት ማለፉ ይታወሳል። አደጋው የደረሰው ከጋምቤላ ከተማ ወደ ኑዌር ብሔረሰብ ዞን በመጓዝ ላይ የነበረ አምቡላንስ በጂካዋ ወረዳ የባሮ ወንዝ ጊዜያዊ ድልድይ ጥሶ በወንዝ ውስጥ መሆኑንም አሃዱ መዘገቡ አይዘነጋም። በክልሉ ኑዌር ዞን የሚገኘው ኒንያንግ የመጀመሪያ ደረጃ ሆስፒታል ሰራተኞች የሆኑት 7 ሰዎች በጉዞ ላይ በነበሩበት ሰዓት ሰምጠው ህይወታቸው ያለፈ ሲሆን ከሟቾች ውስጥ እስካሁን የአንድ ሰው አስክሬን ብቻ መገኘቱን የሆስፒታሉ የህዝብ ግንኙነት ባለሙያ አቶ ኬክ ሪያን ኬር ለአሃዱ ገልጸዋል። በወንዙ መሙላት አምቡላንስ ውስጥ የነበሩ የሆስፒታሉ ሰራተኞች እስካሁን ድረስ ከወንዙ ውስጥ ማውጣት አለመቻሉን የገለጹት የህዝብ ግንኙነት ባለሙያው ሁኔታው የከፋ ነው ሲሉም ተናግረዋል። አምቡላንሱ ከጋምቤላ ከተማ መነሻውን ያደረገ ሲሆን ላሬና ኑዌርን የሚያገናኘው ድልድይ አቅራቢያ ወንዝ ውስጥ መግባቱንም ነው የገለጹት። በአሁኑ ሰዓት ምንም አይነት ዝናብ የሌለ ቢሆንም ባሮ ወንዝ በመሙላቱ ከፍተኛ ችግር ላይ መውደቃቸውንም የህዝብ ግንኙነት ባለሙያው ጨምረው ተናግረዋል። የክልሉ እንዲሁም ከፌዴራል የመጡ አካላት የተለያየ ጥረት ቢያደርጉም አምቡላንሱን ለማውጣት እንዲሁም ሟቾቹን ለማግኘት አለመቻላቸውንም አስረድተዋል። በ2016 ዓ.ም በተመሳሳይ የባሮ ወንዝ በመሙላቱ የተነሳ ከ25,000 በላይ ዜጎች ከቤት ንብረታቸው መፈናቀላቸው አይዘነጋም። የተሟላ የመሰረተ ልማት የሌለበት ቤት ማስረከባቸው ለቤት ኪራይ ዳርጎናል ሲሉ የ40/60 ቤት ባለቤቶች ተናገሩ። የአዲስ አበባ ቤቶች ልማት ኮርፖሬሽን ተግባር አሳዝኖናል። በለሚ ኩራ ክፍለ ከተማ ወረዳ 3 ቦሌ 22 የሚገኙት ከ7000 በላይ የ40/60 የጋራ መኖሪያ ቤቶች ለተጠቃሚዎች ከተላለፉ 6 ዓመታትን ያስቆጠሩ ቢሆንም እስካሁን የመሰረተ ልማት አልተሟላልንም ሲሉ የ40/60 ቤት ባለንብረቶች ቅሬታቸውን ገልጸዋል። አንድ መሰረተ ልማት ባለመሟላቱ ሁሉም ኮሚቴ አቋቁሞ እስከ አዲስ አበባ ከንቲባ ጽህፈት ቤት ድረስ ብዙ ጥረት ቢያደርጉም ምላሽ ባለማግኘታቸው በኪራይ ቤት ለመኖር መገደዳቸውን አስታውቀዋል። ባለንብረቶቹም ቤቶች በሽያጭ የተላለፉት የቤቶች ልማት ኮርፖሬሽን መሰረታዊ የሚባሉ ግንባታዎችን ሳያከናውን በመሆኑ ወደ ቤታችን መግባት አልቻልንም ብለዋል። አክለውም የውሃና መብራት ቆጣሪ፣ የውስጥ ለውስጥ መንገድ፣ የፍሳሽ ማስወገጃ፣ የኤሌክትሪክ ዝርጋታና የኢንተርኔት መስመር እንዲሁም ከ1800 በላይ ቤቶች በርና አልሙኒየም መስኮቶች አለመገጠማቸውንና አለመሰራታቸውንም አመልክተዋል። በተጨማሪም በአካባቢው የኢትዮ ቴሌኮም ሆነ የሳፋሪኮም ኔትወርክ አገልግሎት ማግኘት ያልቻሉ መሆኑን፣ የመጸዳጃና የማብሰያ ቦታዎችም በተመሳሳይ የግንባታ ጉድለት እንዳለ ገልጸዋል። በመሆኑም ከንቲባዋ የተገለጹት መሰረታዊ ጉዳዮች ሳይሟሉ እርስዎ የሚመሩት የቤት ልማት ኮርፖሬሽን እስከ ጥቅምት 30 2017 ዓ.ም እንድትገቡ የሚል ማስጠንቀቂያ መስጠቱ አሳዝኖናል ብለዋል። ከተጠቀሱት ጉድለቶች ቢያንስ የቅድሚያ የሚሰጣቸው መሰረታዊ ግንባታዎች እንዲሰሩልንና ቤታችንን አሳድሰን መግባት እንድንችል ነው ሲሉም ጠቅሰዋል። የቤት ልማት ኮርፖሬሽን የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል መሰረት እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቶቹን ለሌላ እድለኛ አስተላልፋለሁ ሲልም ማስጠንቀቁ ይታወሳል።